ጠቅላይ ሚኒስትር አብይ አህመድ የሁለተኛው ምዕራፍ አረንጓዴ አሻራ መርሃ ግብር በደቡብ ክልል ደረጃ በጌዲዮ ዞን አስጀምረዋል። ጠቅላይ ሚኒስትሩ በመርሃ ግብሩ ላይ ባስተላለፉት መልእክት እንደ አረንጓዴ አሻራ ካሉ የልማት ስራዎች ጎን ለጎን የጋራ ሰላምን ለማጎልበት የበለጠ ተባብሮ መስራት አስፈላጊ መሆኑን አስገንዝበዋል። የጌዲዮ ዞን ኮሙኒኬሽን ላደረሰን ዝርዝር አብይ አብታሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ክልል ጌዲዮ ዞን የአረንጓዴ አሻራ መርሃ ግብርን አስጀምረዋል። በመርሃ ግብሩ ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ የፌዴራልና የክልል ከፍተኛ አመራሮች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ የጌዲዮ ሕዝብ አካባቢውን በመንከባከብ አረንጓዴ የሆነ አካባቢን ለመፍጠር የሚያደርገውን ጥረት አድንቀዋል። ሰላማቸውን የመጠበቅ ባህላቸውንም ለሌላው እንዲያጋሩም በአጽንኦት አሳስበዋል። ጌዲዮን ሕዝብ ስናስብ ሁሌ የምናስበው ለሰላም የሚሰጠውን ዋጋ ነው። የሰላም ሽርፍራፊ እንኳ ብትሆን አብዝቶ መጠቀም እንደሚገባ የጌዲዮ ሕዝብ ይናገራል፣ ያስተምራል፣ ይኖረዋል። ይህንን በርከት ያልን ኢትዮጵያውያን ትምህርት መውሰድ ያስፈልጋል። የተገኘን ሰላም ተሻምተን መጠቀም እንጂ ማደፍረስ ተገቢ ስላልሆነ ጌዲዮ እንዲሁ ዝም ብሎ የተገኘን ሰላም ተሻምቶ መጠቀም ያስፈልጋል ብቻ አይልም፣ ትሩፋቱን ይናገራል። ያ በመሆኑ ሊገኝ የሚችለውን ትርፍም እንዲሁ በራሱ መንገድ ይገልጸዋል። ሰላም ለሰው ልጅ ብቻ ሳይሆን ለቤት እንስሳት፣ ለዱር አራዊት፣ ለከባቢ፣ ለአየሩ ጭምር እጅግ አስፈላጊ ነው። ለሰላም ዋጋ ለመስጠትና ለመገንዘብ ላም አውጥቶ በሰላም መመለሷን እንኳን የሚጠብቅ የሰላም ዋጋ እጅግ አብዝቶ የገባውና ትሩፋቱንም እያንዳንዳችን በሚገባን መንገድ መግለጽ ማስተማር የሚችል ሕዝብ ስለሆነ መላው ኢትዮጵያውያን ከዚህ ድንቅ ሕዝብ ባህልና ልምምድ ትምህርት እንድንወስድ አደራ ማለት እፈልጋለሁ። ዘላቂ ሰላምን ለማስፈን የዕለት ከዕለት ጥረት በተገቢው መንገድ ካልተደረገ ውን ማድረግ አስቸጋሪ መሆኑን ያነሱት ጠቅላይ ሚኒስትሩ እንደ አረንጓዴ አሻራ ካሉ የልማት ስራዎች ጎን ለጎን የጋራ ሰላምን ለማጎልበት የበለጠ ተባብሮ መስራት አስፈላጊ መሆኑን አስገንዝበዋል። የጌዲዮ ሕዝብ ከጥንት አባቶቹ በወረሰው የባሌ ስርዓት ሰላምንና ተፈጥሮን የመጠበቅ ባህል ለዲሞክራሲ ስርዓት ትልቅ አበርክቶ እንዳለ የገለጹት ጠቅላይ ሚኒስትሩ እየገጠሙ ያሉ የሰላም እጦት ፈተናዎችን ለማለፍ የዚህን ሕዝብ ልምድ ልንጋራ ይገባል ብለዋል። ይህ ለሰላም ዋጋ የመስጠት ከባቢን መጠበቅ እንዲሁ በከንቱ የመጣ ሳይሆን የባሌ ስርዓት ሲወርድ ሲዋረድ ማህበረሰቡን ገንብቶ አስተምሮ የመጣበት አንድ አንኳር የጌዲዮ ሕዝብ ስጦታና ቸርነት የሚገለጥበት ስርዓት ነው። የባሌ ስርዓት የገዳ ስርዓት አሁን ኢትዮጵያ ውስጥ የምንታመስበትን አብዛኛውን ችግር ይፈታል። ራስን በራስ ማስተዳደር፣ ችግር ሲኖር በውስጥ ባህልና ወግ ችግር መፍታት፣ ከጎረቤት ጋር በሰላም መኖር ነባር የሚባል የዲሞክራሲን አሻራና መሰረት የሚያሳይ ስርዓት ነው። ዞኑ የበርካታ የቱሪስት መስህቦች ያሉበት መሆኑን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ የጌዲዮ መልክዓ ምድር በዓለም ቅርስነት ለመመዝገብ መታጨቱ ጌዲዮን ሳይሆን ዩኔስኮን እድለኛ እንደሚያደርግም ገልጸዋል። የደቡብ ክልል ርዕሰ መስተዳድር አቶ ርዕስቱ ይርዳው በበኩላቸው ለአካባቢው ሕዝቦች ማህበራዊ አገልግሎት ሰጪ ተቋማትን በማስገንባት የቀዳማዊት እመቤት ጽህፈት ቤትና ጠቅላይ ሚኒስትር አብይ አህመድ ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። በአካባቢው ሰላምና መረጋጋት እንዲፈጠር ብቻ ሳይሆን የልማት አጋሮች ሁሉ ተባብረውና ተቀናጅተው ሁለቱንም ህዝቦች ተጠቃሚ የሚያደርጉ ዘላቂ እድገትን የሚፈጥሩ የማህበረሰብ ልማት ስራዎች እንዲሰሩ በሰጡት አመራር መሰረት እነሆ በአካባቢው ዘርፈ ብዙ ስራዎች በመንግስትና በአጋር ድርጅቶች እየተከናወነ የሚገኝ ሲሆን ክብር ቀዳማዊት እመቤትም የዚሁ አካል በመሆን እጅግ ደረጃውን የጠበቀ ሁለተኛ ደረጃ ትምህርት ቤት በማስገንባትም አሻራቸው አሳርፈዋል። በድጋሚ በታላቅ አክብሮት ምስጋናችንን እናቀርባለን። በደቡብ ክልል በሁለተኛ ዙር የአረንጓዴ አሻራ መርሃ ግብር በቢሊዮን የሚቆጠሩ ችግኞች የሚተከሉ ሲሆን ከፍራፍሬ በተጨማሪ የቡናና እንሰት ችግኞች ትኩረት እንደሚሰጣቸው ተገልጿል።